እዚህ ቪዲዮ ላይ የምናየው ስለ ሪፍሌክሽን ኦፍ ሳውንድ ወይም ደግሞ የድምፅ ማስተጋባት ምን እንደሆነ እና እንዴት ሊፈጠር ይችላል የሚለውን እናያለን ማለት ነው ስለዚህ ሪፍሌክሽንስ ኦፍ ሳውንድ በአጭሩ ኤኮ እያልን እንጠረዋለን ወይም ደግሞ በአማረኛው የገደል ማሚቶ ልንለው እንችላለን ስለዚህ እነዚህን ስያሜዎች እንዴት እንዳገኘም በዛው የምናይበት ነው የሚሆነው ስለዚህ ወደ ኤኮ ከመግባታችን በፊት እዚህ አንድ ኤክስፐርመንት እንሰራለን እንደምታውቁት አንድን ኳስ ከሆነ ግድግዳ ጋር በታናጥሮ ተመልሶ እናንተ አንተ ጋር ይደርሳል አደለ ስለዚህ ይህንን ኤክስፐሪመንት እኔ ለምሳሌ አንድ ሰው ከዚህ ጋር ሆኖ ኳሱን ወደ ግድግዳው ቢወረውረው እንደምታዩት ነው ግድግዳው ጋር እየነጠረ ይመለሳል ማለት ነው ስለዚህ ወደዚህ ይሄዳል ወደዚህ ይመለሳ ወደዚህ ማለት ነው ስለዚህ አንድ ሰው እዚህ ጋር ሆኖ በሚጥረበት ጊዜ ይሄንን ኳስ ከግድግዳው ጋር እየነጠረ ይመለሳል ማለት ነው ስለዚህ ነጥሮ መመለስ ወይም ደግሞ ሪፍሌክት አድርጎ ተመለሰልን ልንለው እንችላለን ወይም ደግሞ ባውንስ አደረገ ስለዚህ ከዛ ነገር ጋር ነጥሮ የሚመለስ ከሆነ ስለዚህ ሶሊድ ነገሮች ብቻ ወይም ደግሞ እንደዚህኛ በአይናችን የምናያቸው ነገሮች ብቻ ናቸው ወይ ከዚህ ነጥር የሚመለሱት የሚለውንም በዚ የምናይበት ነው የሚሆነው ማለት ነው ስለዚህ ይህ ነገር ነጥሮ እንዲመለስ ያደረገው ምንድን ነው ከፊት ለፊቱ ምን ስላለ ነው ከፊት ለፊቱ አንድ አንጥሮ የሚመልስ አሁን በዚህ ኬዝ ግድግዳ ሊሆን ይችላል ወይም ወል እያልን የምንጠራው ነገር ሊሆን ይችላል ከዚህም በተጨማሪ ሌሎች ሰርፌስ ሊኖረው ይችላል ማለት ነው ስለዚህ ማንኛውን ኳስ ስትወረውሩ ያንን ኳስ አንጥሮ የሚመልስላችሁ ነገር ካለ ያ ነገር ደግሞ ምን እንለዋለን ማለት ነው ባውንደሪ እንለዋለን ወይም ደግሞ በጭሩ አንጥሮ የሚመልስ አካል ሪፍሌክተር ብለንም ልንጠረው እንችላለን ማለት ነው ስለዚህ እንደዚህ አይነት ነገር ስላለ ስለዚህ ኳሱ እንደምታዩት ነው ነጥሮ እየተመለሰ ነው ማለት ነው ያለበት ሁኔታ ስለዚህ ልክ እንደዚህም ሁሉ ድምፅ በምናወራበት ጊዜ ወይም ደግሞ የተፈጠረ ድምፅ እንደዚሁ አይነት ሰርፌስ በሚያገኝበት ጊዜ ከፊት ለፊቱ ማለፍ የማይችል ከሆነ ምን ያረጋል ማለት ነው ነጥሮ ይመለሳ ማለት ነው እንደዚሁ ስለዚህ ይህንን አንድ ኤክስፐርመንት እንስራ አሁን ልጅቷ እዚህ ሆና በምትናገርበት ጊዜ የገዛ ድምጿን መልሳ ትሰማዋለች ማለት ነው ስለዚህ በዚህም ጊዜ ምን ይሆናል ማለት ነው ድምፅ ከሁለቱ ግድግዳ ጋር እየነጠረ ልክ ኳሱ ሲነጥር እንደነበረው ይመላለሳል ማለት ነው ስለዚህ እንደዚህ አይነት ነገሮችን ነው የድምፅ ሪፍሌክሽን ወይም ደግሞ የድምፅ ማስተጋባት የገደል ማሚቶ ወይም ደግሞ ባጭሩ ኤኮ እያልን የምንጠራቸው ነገሮች እንደዚህ አይነት ነገሮች ነው ማለት ነው ድምጽ ከሆነ ነገር ጋር ሪፍሌክት አድርጎ ሲመለስ እና ያንን ድምፅ እኛ መልሰን ስንሰማው ምንን እያልን እንጠሯለን ማለት ነው ኤኮ እያልን እንጠሯለን ማለት ነው ስለዚህ አሁን እሱን እናዳምጠው ትንሽ ስለዚህ እንደሰማችሁት ነው ድምፁ ምን ይሆናል ማለት ነው ሪፍሌክት አድርጎ ይመለሳል ማለት ነው ስለዚህ ይህንን ምን እንለዋለን አሁን ምንድ የሚለን ሪፍሌክሽን ሳንድ ፍሮም ሰርፌስ ኮልድ ን ይለናል የሚለን አንድ ድምጽ ከአንድ ጠንካራ አካል ጋር ተጋጭቶ ሲመለስ የገደል ማሚቶ ወይም ደግሞ የድምጽ ማሰጋባት እያን እንጠረዋለን ምክንያቱም ያ ምን ማለት ነው ያ ከዚያ ከዛ ነገር ጋር ከተጋጨ በኋላ ተመልሶ ወደ እኛ ሊመጣ ይችላል ማለት ነው ወይም ደግሞ ወደ ቦታ ተመልሶ ይመጣል ማለት ነው ስለዚህ የገደል ማሚቶ እያልን የምንጠራቸው ነገሮች እንደዚህ አይነት ድምጾች ነው የሚሆነው ከዚህም በተጨማሪ ምን ይለናል ወይነፈ ደሳውንድ ኦር አን ኦብስታክል ኢትስ ወይ ይለናል እንግዲህ በደንብ አዳምጡት ምንድን ነው እያለን ያለው ድምፅ በሚንቀሳቀስበት ጊዜ ከፊት ለፊቱ ሪፍሌክት የሚያደርገው መሰናክል በሚኖርበት ጊዜ ይለናል አደለ ሳም ኦፍ ዘ ሳውንድ ኤነርጂ ይለናል ስለዚህ ያ ነገር አሁን ለምሳሌ ግድግዳ ሊሆን ይችላል እኛ በምናወራበት ጊዜ ድምፃችን ወደ ግድግዳው ሲሄድ ግድግዳው ይሆናል ማለት ነው እንደ ባሪየር ወይም ደግሞ እንደ ባውንደሪ ወይም እንደ ኦብስታክል ሊሆን ይችላል ስለዚህ ልክ ያንን ሲያገኝ ምን ያደርጋል ይለናል ያ ድምፅ የተወሰነውን ድምፅ የአግርግዳ ወይም ደግሞ ይሄ ኦብስታከል ያልን የምንጠራው ነገር ምን ያረጋል ማለት ነው የተወሰነውን ድምፅ አብዞርቭ ያደርገዋል ወደራሱ ራሱ ይስበዋል አይደለም የተወሰኑን ድምፅ ወደ ራሱ ከሳበው በኋላ ምን ይሆናል የተወሰነው ድምፅ ሪፍሌክት አድርጎ ይመለሳል ነው የሚለው ይሄ ምናልባትም እናንተ የተለያየ ቦታ ላይ ሄዳችሁ አጋጥማችሁ የሚያውቁ ከሆነ ለምሳሌ ሰፊ ክፍል ውስጥ ሆናችሁ ስታወሩ የራሳችሁን ድምፅ መደሳችሁ ተሰምታላችሁ ያስተጋባል ወይም ደግሞ ከርቀት ለምሳሌ ከተራራ ብላችሁ ከፍተኛ ድምጽ በምታወጥበት ጊዜ የእናንተ ድምጽ ከተራራዋ ከደረሰ በኋላ ተመልሶ እናንተ ይሰማቻ ማለት ከተወሰነ ጊዜ በኋላ የገዛ ድምፃችሁ ይሰማቻዋል ስለዚህ ያ የሚሆነበት ምክንያት ምንድነው እናንተ በምታወሩበት ጊዜ ድምፃችሁ ወደዛ ለማለፍ በሚሞክርበት ጊዜ ይሄ ሳውንድ ዌቭ የምንለው ይሄ ወደዛ ለማለፍ ሲሞክር ምን ይሆናል ማለት ነው የተወሰነውን ድምጽ ያ ተራራው ከሆነ ተራራው ግርግዳውም ከሆነ ግርግዳው የተወሰነውን ወደ ራሱ የተወሰነ ድምጽ ነው የሚሰማችሁ የእናንተን የሚያክል ድምፅ አይሰማችሁ ምክንያቱም ድምፁ እየጠፋ እየጠፋ ነው የሚሄደው አይደለ ምክንያቱም ምን ይሆናል ማለት ነው ድምፁን አብዞርቭ የሚያደርጉ የተለያዩ ነገሮች ስለሚኖሩ ያን የድምፅ ጉልበት ያ ሰርፌስ ራሱ ስለሚወስደው የተወሰነው ብቻ ለእናንተ የሰማችኋል ማለት ነው ስለዚህ እንደሚታወቀው ደግሞ እዚህም በደንብ መለየት ያለባችሁ ሳውንድ ምንድን ነው ሳውንድ በራሱ ኢነርጂ ነው ስለዚህ ኢነርጂ ከሆነ ምን ያደረጋል ማለት ነው ከአንድ ቦታ ወደ አንድ ቦታ ይተላለፋል አይደል ስለዚህ ከአንድ ቦታ ወደ አንድ ቦታ ይተላለፋል ከዚያ ከአንድ ፎርም ኦፍ ኢነርጂ ወደ ሌላ ፎርም ኦፍ ኢነርጂ ሊቀየር ይችላል ማለት ነው ስለዚህ እንደዚህ ስለሆነ ልክ ሳውንድ ኢነርጂ የሚያደርጋቸው ፕሮፐርቲዎች ሁሉ ይኖሩታል ማለት ነው ስለዚህ አሁን ይሄ ድምፁን አንጥሮ የሚመልሰውን ነገር ሪፍሌክተር ወይም ደግሞ አንጥሮ መላሽ ልንለው እንችላለን አሁን ይሄ በደንብ እንድትረዱት አንድ ምሳሌ እዚህ ጋር እንውሰድ ሁለት ልጆች እዚህ ጋር ይኖራሉ ስለዚህ ልጅቷ የምታወጣው ድምፅ ከዚህ ከወጣ በኋላ ሪፍሌክተሩ ጋር ወይም አንጥሮ መላሹ ጋር ይጋጭና ወደ ልጁ ጆሮ ይመጣል ማለት ነው ይህንን አሁን እኔው ይሄው እንደምታዩት ነው ልጅቷ ልክ ድምጿን አወጣች አሁን ከተወሰነ ጊዜ በኋላ ልጁ መስማት ቻለ ማለት ነው ድምጹን ስለዚህ ምንድን የሚያሳይ ማለት ነው እሷ ያወጣችው ድምጽ ምናልባት አቅጣጫ ወደዚህ ቢሆንና ይሄ ሪፍሌክተር ባይኖር ኖሮ በዚህ አቅጣጫ ይቀጥል ነበር ነገር ግን ይሄ ሪፍሌክተር ስላለ እሷ ያወጣችው ድምጽ ምን ማለት ነው እዚህ ነገር ላይ ወደ ልጁ ተመልሶ ይመጣ ማለት ነው ስለዚህ በአጭሩ ድምጽ ልክ ኳሱን ቅድም እንዳነጠር ነው ማለት ነው ድምፅም እንደዚሁ ሪፍሌክት የሚያደርገው ወይም ደግሞ የሚያነጥረው ቦታ ካገኘ ነጥሮ ይመለሳል ማለት ነው እዚጋ ግን ማየት ያለባቸው ሁሉም ድምፅ ነጥሮ አይመለስም የተወሰነው ምን ይሆናል ብለናል ያ ሪፍሌክተሩ የተወሰነውን አብዞርቭ ያደርገዋል ከዚ በኋላ የተወሰኑን ማለት ነው የሚያመልሰን የምንሰማው ስለዚህ አንጥረው ከሚመልሱ ነገሮች ውስጥ የተወሰኑትን እዚጋ ብናይ የመጀመሪያው ምንድን ነው የሚለን ወል ወይም ደግሞ ግድግዳ ሊሆን ይችላል ለምሳሌ እንደዚህ አይነት ወይም እንደዚህ ግድግዳ ላይ ትንሽ ራቅ ብላችሁ ድምፅ ብታወጡ ስለዚህ ያ የምታወጡት ድምፅ ሪፍሌክት አድርጎ ወደ እናንተ ይመለሳል ማለት ነው ይህንን ሄዳችሁ አንድ ቦታ ላይ ልትሞክሩ ትችላላችሁ ትንሽ ሰፋ ያለ ቦታ ካለ ከዛም መረዳት ትችላላችሁ ማለት ነው ስለዚህ የእናንተ ድምፅ ከተወሰነ ሰከንድ በኋላ ይሰማችኋል ሚንስ እናንተ የላካችሁት ድምፅ እዛ ነገር ጋር ሪፍሌክት ካደረገ በኋላ ተመልሶ ይመጣል ማለት ነው ስለዚህ እንደዚህ አይነት ነገሮችን ያው ኢኮያን እንጠራችኋለን ሌላኛው ደግሞ ሪፍሌክተር ሊሆን የሚችለው ለምሳሌ ውድ ሪፍሌክተር ሊሆን ይችላል ይለናል ስለዚህ ትልልቅ እንጨት ያለበት አካባቢ ሄዳችሁ እንደዛም ብታደርጉ ከፍ ያለ ነገር ከሆነ ይሄ የሚወጣውን የድምፅ ሞገድ የተወሰነውን ሪፍሌክት አድርጎ ወደ እናንተ እንድትሰሙት ሊያደርግ ከቻለ እንደዛ ሊሆን ይችላል ወይም ደግሞ እንደዚህ አይነት እንጨት የተሰሩ ከፍ ያሉ ቦታዎችንም ካያቸኋቸው አጥር ሊሆን ይችላል እነሱም ምን ማድረግ ይችላሉ ማለት ነው የእናንተን ድምፅ ሪፍሌክት አድርገው መመለስ ይችላሉ ማለት ነው ሌላኛው ደግሞ ሂል ወይም ደግሞ ኮረፕታ እያልን የምንጠራው ነገር ሊሆን ይችላል ምናልባትም እንደ ተራራ ወጣ ያለ ቦታ ላይ ሄዳችሁ አስተውላችሁ የምታውቁት ከሆነ የእናንተን ድምፅ ከተወሰነ ጊዜ በኋላ ተሰሙታላችሁ ማለት ነው ስለዚህ ኮረብታም ድምፅን ሪፍሌክት አድርጎ የመመለስ ቴንደንሲ ወይም ደግሞ አቅም ይኖረዋል ማለት ነው ሌላኛው ደግሞ ሮክ ወይም ደግሞ አለት እያልን የምንጠራው ነገር ነው የሚሆነው ስለዚህ ሮክ ወይም አለት ራሱ እናንተ ከዛ ቦታ አካባቢ ሆናችሁ በምታወሩበት ጊዜ የድምፅ ማስተጋባቱን በደንብ ትሰሙታላችሁ ወይም ደግሞ የገደል ማሚቱ እያልን የምንጠራውን ከርቀት የእናንተን ድምፅ መልሶ ወደ እናንተ ይልክላችኋል ማለት ነው ሌላኛው ደግሞ ቢልዲንግ ወይም ደግሞ ህንፃዎችን ራሱ መጠቀም ትችላላችሁ ትልልቅ ህንፃዎች በባህሪያቸው ምን ያደርጋሉ ማለት ነው ድምፅን ሪፍሌክት አድርገው መመለስ ይችላሉ ስለዚህ የድምፅ ማስተጋባቱ የሚወሰንባቸው የተለያዩ ነገሮች አሉ አንደኛው እንደ ሪፍሌክተር ወይም ደግሞ አንጥሮ እንደሚመልሰው ነገር ይወሰናል ሁለተኛ ደግሞ እናንተ የት ጋር ሆናችሁ ነው እያወራችሁ ያላችሁ ወይም ደግሞ እናንተ ድምፅ የፈጠራችሁ የት ሆናችሁ የሚለውም የራሱ የሆነ ኢፌክት ይኖራል ማለት ነው ለምሳሌ ከአንትሮመላሽ ወይም ከሪፍሌክተሩ ራቅ እያላችሁ በሄዳችሁ ቁጥር የምትሰሙት ድምፅ በጣም እየዘገየ ነው የሚደርሰው ማለት ነው ስለዚህ ይሄንን አሁን ኤክስፐሪመንት መስራት እንችላለን አሁን ትንሽ ጠጋ ብለን አንድ የሆነ ድምፅን በማውጣት ያ ሪፍሌክት አድርጎ ሲመለስ ምን ይመስላል የሚለውን እናያለን እዚህ ጋር ምናልባትም የምንጠቀምበትን ቃል ምን እንችላለን የገደል ማሚቶ የሚለው ሊሆን ይችላል የገደል ማሚቶ የገደል የገደል ስለዚህ ድምፁን እንደሰማችሁት ነው ልክ እኛ ከአካሉ እየቀረብን ስንሄድ የምንሰማው ድምጽ ወዳਹੁኑ እንሰማዋለን ከዛ ግን እኛ የራቅን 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 ስንሄድ ደግሞ ምን ይሆናል ማለት ነው የገደል ማሚቶ ማሚቶ የገደል ማሚቶ የሚመለስበት ጊዜ የረዘመ ስለሚሄድ እኛ ከተናገረን ከተወሰነ ሰከንድ በኋላ ነው ማለት ነው የምንሰማው ስለዚህ የገደል ማሚቶ እያልን የምንጠራው የዚህን አይነት ኢፌክት ያለው ወይም ደግሞ እኛ ድምፃችንን በምንሰማበት ጊዜ ያ የሰማ ነው ድምፅ ከሆነ ነገር ጋር ነጥሮ እንደተመለሰ የምንረዳበት አይነት ነገር ሊሆን ይችላል ከዚህም በተጨማሪ ደግሞ ብዙ ጊዜ የሰምታች የምታውቁ ከሆነ ግጥም ሲነበብ እንደዚህ አይነት ነገሮች ይመጣሉ አይደለም ግጥም በሚነበብበት ጊዜ እንደዚህ አይነት የማስተጋባት ድምፅ ከጀርባቸው ይታከልባቸዋል ስለዚህ ይህንንም አስተውላችሁ ሊሆን ይችላል ስለዚህ ይህኛውም ኢኮ የምንለው ነው ይሄ በኮምፒውተር ሲስተም ወይም ደግሞ ማይካቸውን በማስተካከል የሚሰሩት ነገር ነው የሚሆነው ነገር ግን ይሄ ኢኮ እንዲፈጠር ተደርጎ የተሰራበት ሁኔታ ነው የሚኖሩ ማለት ነው ስለዚህ ኢኮ ማለት ይህንን ይመስላል